በአፋር ደቡባዊ ዞን በሚኖሩ አርብቶ አደሮች ላይ የኦሮሚያ ፖሊስ ጥቃት አደረሰም። ባልደራስ ለእውነተኛ ዲሞክራሲ አንደኛ ዓመት የምስረታ በዓሉን አከበረም። አብን እስከ ቀጣዩ ሀገራዊ ምርጫ ከየትኛውም ፓርቲ ጋር እንደማይቀናጅ አስታወቀም። እነስጥልኝ ተመልካቾቻችን፣ ከኢትዮጵያ ዜናዎቹን ይዤ ቀርብ ያለሁ ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁም። በአፋር ደቡባዊ ዞን በሚኖሩ አርብቶ አደሮች ላይ የኦሮሚያ ፖሊስ ጥቃት አደረሰ። በአፋር ደሪኤብ የሚኖሩ አርብቶ አደሮች ላይ የኦሮሚያ መደበኛ ፖሊስና ልዩ የፖሊስ ኃይል ጥቃት እየሰነዘሩ መሆኑን የአካባቢው ምንጮች ለኢትዮጵያ አስታውቀዋል። የኦሮሚያ ልዩ የፖሊስ ኃይል ወደ አፋር ገብቶ ጥቃት እያደረሰ መሆኑን ከበታች የፖሊስ መዋቅሮቻቸው ሪፖርት እንደደረሳቸውም የአፋር ፖሊስ ኮሚሽን ምክትል ኮሚሽነር በተለይ ለኢትዮጵያ አስታውቀዋል። በአካባቢው የሚገኙ የአፋርና የኦሮሚያ አርብቶ አደሮች በእንስሳት የግጦሽ ቦታና በእንስሳት ውሃ ማጠጫ ወንዞች ምክንያት የቆየ የወሰን ግጭት እንዳለባቸውም ኮሚሽነሩ ገልጸዋል። ግጭቱ ወደ ተፈጠረበት ቦታ እያመሩ መሆኑንም ጠቁመዋል። ይሁን እንጂ ግጭቱን ከመፍታት ይልቅ የኦሮሚያ ክልላዊ መንግስት ታጣቂ ኃይል በመላክና የአፋር ንጹሐንን በማስጠቃት የመሬት ወረራ እየፈጸመ እንደሚገኝ ነው የአካባቢው ነዋሪዎች በተለይ ለኢትዮጵያ ሲገለጹት። ባልደራስ ለእውነተኛ ዲሞክራሲ አንደኛ ዓመት የምስረታ በዓሉን አከበረም። ባልደራስ ለእውነተኛ ዲሞክራሲ አንደኛ ዓመት የምስረታ በዓሉን ትናንት መጋቢት 1 ቀን 2012 ዓ.ም ምሽት በጽህፈት ቤቱ ከአባላቱና ተጋባዥ እንግዶች ጋር አክብሯል። በዝግጅቱ ላይ የተገኙ የፓርቲው አባላት ወደ ትግል ሜዳው ያመጣቸው በኢትዮጵያ ዲሞክራሲያዊ ስርዓት እንዲሰፍን ካላቸው ፍላጎት የመነጨ እንደሆነም አብራርተዋል። ቁርጠኛ የተወዳዳሪ ፓርቲ ገት ያለው ፓርቲ በመሆኑ ባልደራስን ለትግል መስመራቸው እንደመረጡትም ጠቁመዋል። ባልደራስ ከመላው ኢትዮጵያ አንድነት ድርጅት መኢአድ ጋር መቀናጀቱ እንዳስደሰታቸውም አባላቱ ገልጸዋል። በዝግጅቱ ላይ የመላው ኢትዮጵያ አንድነት ድርጅት መኢአድ ሊቀመንበር አቶ ማሙሸት አማረን ጨምሮ የክብር እንግዶች ተገኝተዋል። ሁሉም የፓርቲው አባላትና ደጋፊዎች እንደ ጅማሬያቸው ሁሉ በትብብር መስራት እንዳለባቸውም የባልደራስ ሊቀመንበር ጋዜጠኛ እስክንድር ነጋ በዝግጅቱ ላይ አስታውቀዋል። አብን እስከ ቀጣዩ ሀገራዊ ምርጫ ከየትኛውም ፓርቲ ጋር እንደማይቀናጅ አስታወቀም። የአማራ ብሔራዊ ንቅናቄ አብን ከሌላ ድርጅት ጋር ለመቀናጀት መስፈርቶች እንዳሉት ጠቁሞ በተለይም አማራ ጠል ከሆኑ ፓርቲዎች ጋር እንደማይጣመር አስታውቋል። የሀገር አንድነትና ሉዓላዊነትን አሳልፈው ከሚሰጡ ወይም በሉዓላዊነት ላይ ከሚደራደሩ ፓርቲዎች ጋር እንደማይቀናጅ አስታውቋል። በቅርቡ በአዲስ አድማስ ጋዜጣ የኦሮሞ ነጻነት ግንባር ኦነግ እና የኦሮሞ ፌዴራሊስት ኮንግረስ ኦፌኮን ጨምሮ ከ12 ፓርቲዎች ጋር ጥምረት ለመፍጠር እየተነጋገረ እንደሆነ የወጣው መረጃ ሐሰት መሆኑንም አብን አስታውቋል። ዘገባው በዘፈቀደ የተሰራ መሆኑ እንዳሳዘነውም ንቅናቄው ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ በአዲሱ የምርጫና የፖለቲካ ፓርቲዎች አዋጅ መሰረት ጥምረት ለመፍጠር ያስቀመጠው የጊዜ ገደብ የካቲት 30 ቀን 2012 ዓ.ም በመጠናቀቁ በቀጣዩ ሀገራዊ ምርጫ ብቻውን ሊወዳደር እንደሚችል ነው የአማራ ብሔራዊ ንቅናቄ አብን ያስታወቀው። ተመልካቾቻችን፣ ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።